የህወሓት ልዩ ኃይልና ሚሊሻ አባላት እንደዚሁም የአንድ ቀን የመሳሪያ ተኩስ ስልጣና የተሰጣቸውና የጦር መሳሪያ የታደሉ ወጣቶች ተባብረው ከጠዋቱ 12 ሰዓት እስከ ቀኑ 8 ሰዓት በቆየው ውጊያ ጥቃት ሲያደርሱ ውለው አጋዥ ኃይል በቦታው ሲደርስ ወደ ከተማዋ ሸሽተው መግባታቸው በመርመራው ተረጋግጧል ያለው ጠቅላይ አቃቤ ሕግ የኤርትራ ወታደሮች በውጊያው ስለነበራቸው ሚና ምንም ያለው ነገር የለም። የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ባደረገው ምርመራ ህዳር 19 እና 20 ቀን የኤርትራ ወታደሮች በአክሱም ከተማ በመቶዎች የሚቆጠሩ ሰላማዊ ሰዎች መገደላቸውን አጋልጦ ነበር። ሂዩማን ራይትስ ዎች በበኩሉ የትግራይ ሚሊሻዎችና የአክሱም ነዋሪዎች ህዳር 28 ቀን 2013 ዓ.ም ምረት በኤርትራ ወታደሮች ላይ ጥቃት ከሰነዘሩ በኋላ ለ24 ሰዓታት በተወሰደ የበቀል እርምጃ የ13 ዓመት አዳጊን ጨምሮ በመቶዎች የሚቆጠሩ ሰዎች እንደተገደሉ አስታውቋል። የኢትዮጵያ ጠቅላይ አቃቤ ሕግ ግን ሟቾቹ ወታደራዊ የደንብ ልብስ ባይለብሱም በአብዛኛው በጦርነቱ የተሳተፉ ሰዎች ስለመሆናቸው በመርመራ የተረጋገጠ ጉዳይ ነው ብሏል። የኢትዮጵያ ጠቅላይ አቃቤ ሕግ አደረኩ ባለው መርመራ ኢላማውን የሳተ መርፍ በዚያው በአክሱም ከተማ የሰዎች መኖሪያ ቤትና ዩኒቨርሲቲ አካባቢ በመውደቁ 5 ሰዎች መገደላቸውን እንደደረሰበት አስታውቋል። ተገደው የተደፈሩ በአጠቃላይ 116 ተበዳዮች ፖሊስ ቃላቸውን እንደሰጡ የገለጸው ጠቅላይ አቃቤ ሕግ ከወንጀሉ ፈጻሚዎች መካከል የፌደራል ፖሊስና የመከላከያ ሰራዊት አባላት እንደሚገኙበት አትቷል። በመግለጫው መሰረት በአስገድዶ መድፈር ወንጀል የተጠረጠሩ የፌደራል ፖሊስ አባላት ጉዳይ በክልሉ አቃቤ ሕግ እንዲመረመር እንደዚሁም የመከላከያ ሰራዊት አባላት በወታደራዊ ግዳጅ ላይ እያሉ የፈጸሙት ወንጀል በመሆኑ ጉዳዩ በወታደራዊ ፍርድ ቤት እንዲታይ ተላልፈው ተሰጥቷል። ጠቅላይ አቃቤ ሕግ የትግራይ ክልልን ያስተዳድር የነበረው ህወሓት ወደ 10000 የሚጠጉ እስረኞችን ከእስር ለቆና ለክልሉ ኃይል ልዩ ኃይልና ሚሊሻ የኤርትራ ወታደሮችን ዩኒፎርም በማዘጋጀት እንደዚሁም የሰሜን እዝ ላይ ጥቃት በሰነዘረበት ጊዜ ከገደላቸውና ከያዛቸው የሰራዊቱ አባላት ላይ ወታደራዊ የደንብ ልብስ አውልቆና አስወልቆ ለራሱ ወታደሮች በማልበስ ይጠቀም የነበረ በመሆኑ የአስገድዶ መድፈር ወንጀሉን የፈጸሙ ሰዎችን ማንነት የመለየት ስራውን አስቸጋሪ አድርጎታል ብሏል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ በትግራይ ክልል የህዝብ እልቂት እየደረሰ ነው ሲሉ የተደመጡበት መግለጫ ቤተክርስቲያኒቷን እንደማይወክል የቅዱስ ሲኖዶስ ዋና ጸሐፊ ተናገሩ። የቅዱስ ሲኖዶስ ዋና ጸሐፊ አቡነ ዮሴፍ በዛሬው ዕለት ቅዱስ ፓትርያርኩ የሰጡት መግለጫ በግላቸው የሰጡት እንጂ የቅዱስ ሲኖዶስ ውሳኔ አይደለም ሲሉ ተናግረዋል። አቡነ ማቲያስ ሚያዝያ 28 ቀን ተቀርጾ ዴኒስ ዋርሌ በተባለ ጓደኛቸው በኩል ባለፈው አርቢፋ በሆነ ቪዲዮ በአሁኑ ጊዜ በአገራችን በኢትዮጵያ በተለይ ደግሞ በትግራይ ክልል እየተካሄደ ያለው የአረመኔነት ስራ እንዲቆም ብዙ ጊዜ ሞክሬ አልተሳካም ሲሉ ተናግረው ነበር። 14 ደቂቃ ከ38 ሰከንዶች በሚረዝመው ንግግራቸው በትግራይ ክልል ሰዎች እየተገደሉ ወደ ገደል እንደሚጣሉና ሴቶች እንደሚደፈሩ ጠቅሰው የድርጊቱን ፈጻሚዎች በብርቱ ኮንነዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ ዋና ጸሐፊ አቡነ ዮሴፍ ግን መግለጫው የሲኖዶሱን ፈቃድ አላገኘም ብለዋል። መግለጫዎች የተሰጡትና የሚሰጡት የምልአተ ጉባኤውንና የቋሚ ሲኖዶስን አወንታ ሲያገኙ ነው ያሉት አቡነ ዮሴፍ የአቡነ ማቲያስ መግለጫ የግላቸው ነው ብለዋል። የቅዱስ ፓትርያርኩ መግለጫ አሰጣጥን አስመልክቶ ቅዱስ ሲኖዶስና ቋሚ ሲኖዶስ ሳይወስን ቅዱስ ፓትርያርኩ በግላቸው ቤተክርስቲያንና ቅዱስ ሲኖዶስን ወክለው መግለጫ መስጠት አይችሉም። በመሆኑም ቅዱስ ፓትርያርኩ የሰጡት መግለጫ በግላቸው የሰጡት እንጂ የቅዱስ ሲኖዶስ ውሳኔ አይደለም። ስለሆነም በቀጣው ርክበ ካህናት ቅዱስ ሲኖዶስ በአጀንዳ የሚነጋገርበት መሆኑን እየገለጽ ቅዱስ ፓትርያርኩ የሰጡት መግለጫ የቅዱስ ሲኖዶስ ውሳኔ ያልሆነ መሆኑን እየገለጽ ይህንንም የዓለም መንግስታት በሀገር ውስጥና በሀገር ውጭ ያላችሁ ኢትዮጵያውያን እንዲሁም የኢትዮጵያ መንግስት ሊያውቁትና ሊገነዘቡት ይገባል። በዛሬው ዕለት አቡነ ማቲያስ በኢትዮጵያ የአሜሪካ አምባሳደር ከሆኑት ጌታ ፓሲ ተገናኝተው በትግራይ ስላለው የሰብአዊ ሁኔታ መነጋገራቸውን ኤምባሲው አስታውቋል።
በሱዳን ዳርፉር ግዛት ተሰማርተው የነበሩ 120 ገደማ ኢትዮጵያውያን ሰላም አስከባሪዎች በሱዳን ተገን መጠየቃቸውን የተባበሩት መንግስታት ድርጅትና የአገሪቱ ባለስልጣናት አስታወቁ። በዳርፉር የሰፈረው የተባበሩት መንግስታትና የአፍሪካ ህብረት ጥምር ሰላም አስከባሪ ጦር ከግዛቲቱ በተለያዩ ምዕራፎች ለቆ እንዲወጣ በተወሰነው መሰረት ወታደሮቹ ወደ አገራቸው ሊመለሱ በዝግጅት ላይ የነበሩ ናቸው። እስካሁን ድረስ ወደ አገራቸው ሊመለሱ የነበሩ 120 የቀድሞ ሰላም አስከባሪዎች ዓለም አቀፍ የደህንነት ጥበቃ ጠይቀዋል ሲሉ የተባበሩት መንግስታት ሰላም ማስከበር ቃል አቀባይ ለፈረንሳይ ዜና አገልግሎት በኢሜይል በሰጡት ምላሽ ወታደሮቹ ተገን መጠየቃቸውን አረጋግጠዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በበኩሉ ወታደሮቹ ደህንነታቸው ተጠብቆ የተገን ማመልከቻቸው ውሳኔ ወደሚያገኝበት ቦታ ተወስደዋል ብሏል። በሰሜን ዳርፉር የስደተኞች ኤጀንሲ ኃላፊ አልፋቴ ኢብራሂም መሐመድ ለሱዳን ዜና አገልግሎት እንደተናገሩት ከ120ዎቹ ወታደሮች መካከል 33ቱ ከግዛቲቱ ዋና ከተማ ኤልፋሸር ከሰላክ በተባለው ሌላ የሱዳን ግዛት ወደሚገኝ መጠለያ ጣቢያ ተወስደዋል። ከወታደሮቹ መካከል 14ቱ ሴቶች መሆናቸውን የሱዳን መንግስት ለሚቆጣጠረው የዜና ወኪል የገለጹት ኃላፊው ሌሎች 31 ወታደሮች ዛሬ ሰኞ ከኤልፋሸር እንደሚወጡ አክለው ገልጸዋል። የኦሮሚያ ብሮድካስቲንግ ኔትወርክ ጋዜጠኛ ትናንት እሁድ በደምቢዶሎ ከተማ በታጣቂዎች መገደሉን የቄለም ወለጋ ዞን አስተዳደርና ጸጥታ ጽፈት ቤት አስታወቀ። የኦሮሚያ ክልላዊ መንግስት የሚያስተዳድረው የቴሌቪዥን ጣቢያ በበኩሉ ሲሳይ ፊዳ የተባለው ጋዜጠኛ መገደሉን አረጋግጧል። የኦሮሚያ ብሮድካስቲንግ ኔትወርክ የቄለም ወለጋ ዞን ቅርንጫፍ ባልደረባ የነበረው ሲሳይ ፊዳ ትናንት ማምሻ 11 ሰዓት ገደማ በሸኔ ሽፍቶች መገደሉን የዞኑ አስተዳደርና ጸጥታ ጽፈት ቤት ኃላፊ አቶ ተሰማ ወሪዮ ለዶቼ ቬለው ነጋሳ ደሳለኝ ተናግረዋል። ትናንት ወደ 11 ሰዓት አካባቢ ሲሳይ ፊዳ የተባለ ጋዜጠኛ ተገድሏል። የሸኔ ሽፍቶች በየጫካው የዞሩ ሰዎችን ይዘርፉ ነበር። አሁን ደግሞ በአዲስ መልክ ጸጉራቸውን እየተላጩ ከተማ እየገቡ ደምቢዶሎ ውስጥም ሰዎችን እየገደሉ ነው። ባለፈው ሳምንትም ሁለት ሰዎችን መተው ነበር። ትናንት ማታ 11 ሰዓት ደግሞ ጋዜጠኛውን ቤቱ አካባቢ መተውት አሁን ህይወቱ አልፏል። ከሰርግ ወደ መኖሪያ ቤቱ በመመለስ ላይ ሳለ የተገደለው ሲሳይ ፊዳ የኦሮሚያ ብሮድካስቲንግ ኔትወርክ መልካም ስነ ምግባር ያለውና ለህዝብ ሀቅ በትጋት የሚሰራ ጠንካራ ጋዜጠኛ ነበር ብሏል። የኦሮሚያ ክልልና የኢትዮጵያ ባለስልጣናት በተደጋጋሚ ሸኔ ይያሉ የሚጠሩት ታጣቂ ቡድን ባለፈው ሳምንት አሸባሪ ተብሎ የተፈረጀ ሲሆን ጠቅላይ አቃቢ ህግ ጌዲዮን ጢሞቴዎስ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራ መሆኑን ተናግረው ነበር። የደቡብ ሱዳን ፕሬዝዳንት ሳልቫኪር ሚያርዲት የቀድሞ ተቀናቃኞቻቸውን ለማካተት የአገሪቱን ምክር ቤት በተኑ። የፕሬዝዳንቱ እርምጃ የአገሪቱን የእርስ በርስ ጦርነት ለማብቃት የተፈረመውን የሰላም ስምምነት ተግባራዊ ለማድረግ ከሚጠበቁ እርምጃዎች የተስማማ ነው። የፕሬዝዳንቱ ውሳኔ በአገሪቱ ብሔራዊ የቴሌቪዥን ጣቢያ ይፋ የሆነው ባለፈው ቅዳሜ ሲሆን አዲሱ ምክር ቤት የሚቋቋምበት ጊዜ ግን አልተገለጸም። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በትግራይ ክልል አክሱም ከተማ ባለፈው ህዳር ወር በተደረገው ውጊያ 93 ሰዎች መገደላቸውን የኢትዮጵያ ጠቅላይ አቃቢ ህግ አረጋገጠ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ በትግራይ ክልል የህዝብ እልቂት እየደረሰ ነው ሲሉ የተደመጡበት መግለጫ ቤተክርስቲያኒቷን እንደማይወክል የቅዱስ ሲኖዶስ ዋና ጸሐፊ ተናገሩ። ዜናው በዚህ አበቃ። ጤና ይስጥልኝ። እሸቴ በቀለን አመሰግናለሁ። በመከታተል ላይ ያላችሁት ዶች ቨለን ነው። የፌስቡክ ቀጥታ ስርጭታችን ተከታታዮች ስርጭታችንን 1-2 ደቂቃ ዘግይተን ነው የጀመርነው በቴክኒክ ብልሽት ምክንያት። አሁን ግን ስርጭታችን በቀጥታ ፌስቡክ ላይ ይደመጣል። ላልደረሳቸው እንድታካፍሉ ወይም ሼር እንድታደርጉ በትህትና እንጠይቃለን። ዝግጅታችን ይቀጥላል። የዜና መጽሔት ከዓለም ዜና እንደተከታተልነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ ከሰሞኑ በስልክ ተቀርጾ ሹልኩ በወጣ መግለጫቸው በትግራይ ክልል የዘር ማጥፋት ስራ እየተሰራ ነው ማለታቸው ብዙ እያነጋገረ ነው። ሰለሞን ሙጬ ዘገባ ልኮልናል ከአዲስ አበባ።
የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ ከቀናት በፊት በአሁኑ ጊዜ በኢትዮጵያ በተለይ ደግሞ በትግራይ ክልል እየተካሄደ ያለው ያሉት አረመኔነት የአረማዊነት ስራም እንዲቆም ብዙ ጊዜ ሞክረው እንዳልተሳካላቸው ገልጸዋል። እናገራለሁ ይመልሱታል፣ እናገራለሁ ይመልሱታል፣ ይኸው እስካሁን ድረስ ምንም አይነት ፈቃድ አልተገኘም። በኦሮሚያ በቤንሻንጉል በሸዋሮቢት ችግር አለ፣ ነገር ግን የትግራይን ያህል አይደለም ያሉት ፓትርያርኩ የሚሰጡት ቃለ ምልልስ ታግዶ እየቀረባቸው እንደተቸገሩም ተናግረዋል። ይህንን መልእክታቸውን ተከትሎ በአዎንታም በአሉታም በድጋፍም ነቀፌታም ብዙ ሀሳቦች ተንሸራሽረዋል። በጉዳዩ ላይ የተወሰኑ አስተያየት ሰጪዎችን አስተያየታቸውን ጠይቀናል። በእኔ በኩል ልክ ናቸው ያደረጉት ነገር ልክ ነው፣ የተሰማቸውን ስሜት ነው የተነገሩት። ለምን ዲሞክራሲ መጥቷል ተብሎ የሚታሰብበት ሀገር አለመናገር ማለት ከባድ ነገር ነው። በመናገራቸው በጣም ደግፋቸዋለሁ፣ ልክ ናቸው ይህ ነው አስብ ያሉት ነገር ትክክል ነው ብዬ የምወስደው፣ ምክንያቱም እሳቸው መደገፍ እንዳለብን ነው ማምነው። ማህበረ ቅዱሳን የሚባሉት ሳይድ አድርጎ ሲደግፉ አላየናቸው። አንድ እንደ እምነት አባትነታቸው የሚታየውን ነገር ግልጽ ነው መናገር ያለባቸው፣ የተሰማቸውን ስሜት ነው መናገር ያለባቸው። ይሄ መንግስት ትግራይ ላይ የሚያደርገው ነገር፣ ትግራይ ለብቻ ሳይሆን ኢትዮጵያ ላይ የሚያደርገው ነገር በሙሉ ስላልጣማቸው ይመስለኛል ብዙ ጊዜ ሲናገሩ የተከለከሉት። ትግራይ ላይ ግን የሚያደርገው አጸያፊ ነገሮች በጣም እልፍ ሲወጡ የወጡ ነገሮችን አላስችል ሲላቸውን ትግራይ ላይ ፎከስ አድርገው የሰሩት እንጂ ይመስለኛል እንደ እምነት አባትነት ታቸው ሙሉ ኢትዮጵያ ላይ የሚያደርገው ነገር መንግስት አይጥማቸው እሱን አስተካክለው የተናገሩ ይመስለኛል። እንደ አባትነት አባት ልጆቹ መሀከል አይለይም፣ ያውም የሃይማኖት አባት። ስለዚህ ሁሉን እኩል ማየት አለበት። ለምንድነው መተከልን ህዝብ እንደዛ ሲጨፈጨፍ ምንም ነገር ያልተናገሩት? ሌሎችንስ እንደዛ? በዚሁ ጉዳይ ላይ ቤተ ክርስቲያኗ ምን ትላለች የሚለውን ጠይቀናል። የቅዱስ ሲኖዶስ ዋና ጸሐፊ የሆኑት አቡነ ዮሴፍ ለጥያቄያችን በስልክ በሰጡት ምላሽ አንድ ነጭ በሞባይል ቀርጾ ያስተላለፈው መልእክት ነው ብለዋል። አንደኛ በዚያ ላይ የተሰጠው ፍሬ ነገሩ ቅዱስ ፓትርያርኩ የቅዱስ ሲኖዶስ ተጠሪ መሆናች ነው። በሁለተኛ ደረጃ የሰጡት መግለጫ የቅዱስ ሲኖዶስ ውሳኔ እንዳልሆነ የሚገልጽ ነው። ቅዱስ ሲኖዶስ መግለጫ ሲሰጥ ተሰብስቦ ቃለ ጉባኤ ይዞ መግለጫ ይነበብ ብሎ መግለጫውን እንደገና ደግሞ አርሞ አስተካክሎ በፓትርያርኩ ይነበብ ብሎ መግለጫ ይሰጣል። አንዱ የሚሰጥበት ይሄ ነው። በሁለተኛ ደረጃ ደግሞ ምልዓተ ጉባኤው በዓመት ሁለት ጊዜ ስለሚሰበሰብ ከዚያ ምልዓተ ጉባኤ እስከሚደርስ ድረስ አንዳንድ ችግሮች እንዳይኖሩ ብሎ ቋሚ ሲኖዶስ ብሎ መርጦ ሰይሟቸው የሚሄዳቸው እነሱ የዕለት ስራውን እየተከታተሉ ድንገተኛ ነገር ቢፈጠር በቤተ ክርስቲያንም በሀገርም ላይ በንም ላይ ችግር ቢፈጠር ያንን ጉዳይ በአጀንዳ እየያዙ ቅዱስ ፓትርያርኩ የሚመሩት ነው። ውሳኔ ይወሰናል፣ መግለጫ ይሰጣል እንደየ ሁኔታው። በዚህ መንገድ መግለጫ ሲሰጡ ቆይተዋል። አሁን ግን ምልዓተ ጉባኤውም የማያውቀው ቋሚ ሲኖዶስ ስላልሆነ የራሳቸው ሀሳብ ነው። ስለዚህ ቅዱስ ፓትርያርኩ መግለጫ አሰጣጥ አስመልክቶ ቅዱስ ሲኖዶስ ቋሚ ሲኖዶስ ሳይወስን ቅዱስ ፓትርያርኩ በግላቸው ቤተ ክርስቲያንና ቅዱስ ሲኖዶስን ወክለው መግለጫ መስጠት አይችሉም። በመሆኑ ቅዱስ ሲኖዶስ ፓትርያርኩ የሰጡት መግለጫ በግላቸው የሰጡት እንጂ የቅዱስ ሲኖዶስ ውሳኔ አይደለም። ስለሆነም በቀጣዩ ርክበ ካህናት ቅዱስ ሲኖዶስ በአጀንዳ የሚነጋገርበትና የሚወያይበት ይሆናል። እስከዚያ ድረስ ይሄ ግላቸው መሆኑን የዓለም መንግስታት አገር ውስጥም በውጭ ሀገርም የሚኖሩ ኢትዮጵያውያን እንደገና ደግሞ የኢትዮጵያ መንግስትም ሊገነዘበው ሊያውቀው ይገባል። ይህን ተነጋግራችሁ ነው ያወጣችሁት? ይህንኛውን መግለጫ ራሱ ቅዱስ ሲኖዶስ ጽሕፈት ቤት የሲኖዶስ የሆነ ነገር ኢመርጀንሲ ነገር ሲመጣ ለመሰብሰብም የማይቻልበት ሁኔታ ላይ ሲደርስ ቅዱስ ሲኖዶስ እንዲህ አይነት መልእክት ማስተላለፍ ይችላል። ሌላኛው ቅዱስ ፓትርያርኩ ያነሱት ነገር በተደጋጋሚ የሰጡት ቃለ መጠይቅ እንደታገደባቸው ነው እና በዚህ ጉዳይ የሚሉት ነገር ይኖር ይሆን? መግለጫዎች ሲሰጡ ወይ ቋሚ ሲኖዶስ ማየት አለበት። አንድ ነገር ሲሆን ሰብሰብ ብሎ ተወያይቶ ተነጋግሮ የሚደረግ ነው። ይህንን ነገር እንግዲህ በዚያ መልክ ያልቀረበ ስለሆነ እንዴት አይነት መግለጫ ሰጥተው እንደተከለከሉ ምን አላውቅም። ከጉባኤው ቀርቦ እስካልተወያየንበት ድረስ ያኛ ተወያይተንበት መግለጫ ይሰጥበት ብለን ወደ ሚዲያ ሄዶ ተከለከለ ከሆነ ያን አውቀው ነበር ረዳ። ግን እንደዚያ የሆነ ነገር አላውቅም። የግላቸው የሰጡት ሚዲያ ጠርተው መከልከልና ለመከልከላቸውን በግል ጠርተው ከሆነ እሳቸው ነው የሚያውቁት። ፓትርያርኩ በተለይ በትግራይ ክልል ተፈጽሟል ያሉትን ጥፋት ሲገልጹ የትግራይ ህዝብ ምን እንዳደረገ
ምን በደሉ ምን እንደሆነ እንዴ ከምድር ገጽ ካላጠፋንህ ተብሎ የህዝብ የዘር ማጥፋት ስራ እየተሰራ ነው ያለው። በዚሁ ጉዳይ ላይ የመንግስትን ምላሽ ለማካተት ወደ ጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ክፍል ያደረኩት ተደጋጋሚ የስልክ ጥሪ ለጊዜው ምላሽ አላገኘም። ቅዱስ ፓትርያርኩ ዛሬ በኢትዮጵያ ከአሜሪካ አምባሳደር ጋር በኢትዮጵያ ወቅታዊ ሁኔታ በተለይም በትግራይ ክልል ስላለው የሰብአዊ ቀውስና በዚሁ ሰሞነኛው መግለጫቸው ጉዳይ መነጋገራቸውም ተሰምቷል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ። ሰሞኑን አዲስ አበባ መስቀል አደባባይ የቆዳና ላይ ኢፍጣር ዝግጅት ይደረግ ውዝግብን በተመለከተ ምክትል ከንቲባ ወይዘሮ አዳነች አቤቤ በሰጡት መግለጫ በተፈጠረው አለመግባባት ይቅርታን ጠይቀዋል። የኢፍጣር መርሃ ግብሩ የተስተጓጎለው በጸጥታ ስጋት ነው ብለዋል። የአዲስ አበባ ወኪላችን ስዩም ጌቱ ዝርዝሩን ልኮልናል። የእስልምና ሃይማኖት ተከታዮች የረመዳንን ጾም በመስቀል አደባባይና በአካባቢው በሚያልፍ የጎዳና ላይ የአፍጥር ፕሮግራም ለማካሄድ የተያዘው ፕሮግራምን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚያዝያ 28 ቀን 2013 ዓ.ም ለአዲስ አበባ አስተዳደርና ጸጥታ ቢሮ በተጻፈ ደብዳቤ ቅሬታዋን ማሰማቷን ተከትሎ ሰሞኑን ሲያወዛግብ የጸጥታም ስጋት ሲሆን ተስተውሏል። በትናንትናው ዕለት አመሻሽ ላይ ወደ ስፍራው ባመሩት የእምነቱ ምዕመንና የጸጥታ አካላቱ መካከል በተፈጠረው አለመግባባት አስለቃሽ ጭስ እስከ መጠቀም ማድርሷል። ለመሆኑ የፕሮግራሙ የመነሻ ሐሳብና ግቡ ምን ነበር? የእስልምና ሃይማኖት መምህር የሆኑት ኡስታዝ አቡበከር አህመድን ጠየቅናቸው። አብሮነትን የሚያሳይ በአገሪቱ በተለያዩ ከተሞች ይህና መሰል አፍጥሮች በሀያ የሚቆጠሩ ከተሞች ላይ ተካሂዷል። አዲስ አበባም እንደ ኢትዮጵያ ዋና ከተማና የሁሉም ከተማ ከመሆኑ አንጻር ይህንኑ መርሃ ግብር እዚህ በማድረግ የተለያዩ መልክቶች ማስተላለፍ ነው የተፈለገ። እንደ ሀገር በጎዳና ላይ አፍጥር ፕሮግራም በብዙ መልኩ የተካሄደው ትልቅ ሪካርድም ያለው የግብጽ ነው። በአፍሪካ ደረጃ 7000 ሰዎች በላይ በአንድ ጎዳና ላይ በማፍጠር የህዳ ሲሆኑም ግድም መልክት ማስተላለፍ ሪከርዱንም መስበር የሚቻልበት ሂደት አለ እና እነዚህና ተያያዥነት ያላቸው ነገሮች ማብረን እናስሄዳለን ብለን ተማምነን የከተማ መስተዳድሩን በአስፈላጊው ድቃቁ ፍቃድ ተሰጥቶ ጉዞ የተጀመረ። ከብዙ ውዝግቦች በኋላ በከተማ አስተዳደሩ የተፈቀደውን የአፍጥር ፕሮግራም ሰጋሁ ባለው የጸጥታ ሁኔታ እንደሰረዘ መስማታቸውንና ይህም መልካም ያልሆነ ስሜት እንደፈጠረባቸውም ገልጸዋል። ኡስታዝ አቡበከር ከተማ መስተዳደሩ በጋራ መግባባት አሁንም ጉዞ መቀጠል እንዳለበት ተማምነን ሰላምና ጸጥታው ሳይናጠብ ወዲያውኑ የሰጠው ምላሽና እገዳ ደግሞ ትክክል እንዳልነበረ ተማምነን እሱም ተነሳ። የመጨረሻው አቀል ላይ ነው እንግዲህ ቅዳሜ ግን ረፋድ ላይ ሰላምና ጸጥታ ዘርፍ ጠርተውኝ ሄጄ ተነጋግረናል። ስጋት አለ የምትሉት ነገር ካለ ስጋትን ያወቃችሁ ትናንት ናቸው። ስጋትን የመከላከል ህግን የማስከበር ኃላፊነት አለባቸው። አብዮት አደባባይ አላለቀም፣ አልተመረቀም። ውስጥ ላይ ስራዎች የቀሩ ስራዎች እየሰሩ ስለሆነ የማደናቀፍ ይጠቅኛል። ከአደባባይ ያለፈ ነገር ነው የምንፈልገው። ስናህል አስፋልት እለት ከእለት ብዙ ነገር የሚስተናገድበትን አለ አስፋልቱን ይዞ ነው ከአደባባይ ወረድ ብሎ ስቴጅ ተሰርቶ ለቪአይፒዎች እና መልእክት የሚተላለፍበት መድረክ ይሆናል። ከዛዎች ከለጋር ተነስቶ እስከ ባንዲስ ባለው መንገድ ላይ ነው የፍጣር ፕሮግራም እንዲካሄድ ያሰብነው። አስፈላጊ ዝግጅቶች ተጠናቀዋል። ማድረግ ያለብን ነገር ሁሉ አድርገናል። ዝግጅቱን በሚመራው ኮሚቴ በኩል በኋላ ላይ ከቤተ ክህነት የወጣው ደብዳቤን ተከትሎ ቦታ ይቀየር መባሉ የሙስሊም ማህበረሰቡ ላይ ባይተዋርነት ስሜትን ፈጥሯልም ባይ ናቸው ኡስታዝ አቡበከር። መርሃ ግብሩ ሊደረግ በተያዘው ቅዳሜ ዕለት የነበረውን ምደት እንዲህ አጋሩን። ሁሉም አካል ይህን ፕሮግራም እየመጣ እያደረገ ሙስሊሙ ሲሆን ግን እዚህ ቦታ ላይ አትነካም አትደርስም መባል ያኔ ማስከበር ኃላፊነት የመንግስት ኃላፊነት ነው። ይህ እንዲያደርጉ ነገር ናቸው። ይቀየር ቦታ እንደለም ተማመነን። ከቤተ ክህነትም ሰዎች መጡ፣ ተማመኑ፣ ጨርሰው ወጡ። አስር ሰዓት አካባቢ ይህንን ጸጥታውን የሚመራው ኮሚሽነር መግቢያ ፓስ ያዘጋጃችሁትን ካርድና ካርፓሱን ሳምፕል ላክልኝ ብሎ ሁሉ ልከናል። ስራ ሁለት ሰዓት አካባቢ እንደገና ወይዘሮ አዳነች ደውለው ስጋት እንዳላቸው ያሉ ነገሮች መታየት እንደሚፈልጉ ነገሩኝ። የስራ ሂደቱን መርስኞች ሰዎች ጋር ሆነን ቁጭ ብለን ተወያየን። ከሌሊቱ ስድስት ሰዓት እዛው አቤት አደባባይ አካባቢ ነበር። ረዥም ውይይቶች ነው ያደረግን። እንደገና ቦታ ይካሄድ ነው ወደዚህ ይመለስ ወደኋላ ይመለስ የሚል ጥያቄ ነው የቀረ ወያ ትስቅቅር ይህ ከሚሁም ፕሮግራሙ ቢሰረጅ ይቻላል በኛ አቋም የነበረው። መጨረሻ ላይ ነገራቶች እንደማይሆኑ ሲታወቅ እነሱን አቋም ለመቀየር ፈቃደኛ እንዳልሆኑ ኮሚቴው ውይይት ተደርጎ መግለጫ እንዲወጣ ተደረገ። ፕሮግራሙ እንደተሰረዘ ተፈሉ ከፍተኛ ደረጃ ተዘጋጅተው ነው የጠበቁ የነበረው ሁኔታ ደስ አይልም። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የትናንት ምሽቱ የሃይማኖቱ ተከታዮችና የጸጥታ አካላቱ መካከል ለተፈጠረው አለመግባባት በከተማ አስተዳደሩ ስም ይቅርታን ጠይቀዋል። ትናንት የተስተጓጎለው የጎዳና ላይ የአፍጥር ፕሮግራም ወቅታዊ የደህንነት ጸጥታ ሁኔታን ከግምት በማስገባት በቦታው ስፋትና ርዝመት ውስን እንዲሆን በቀረበው ሀሳብ ላይ ከአዘጋጅ ኮሚቴ ጋር ከመግባባት ላይ ባለመደረሱ ነው ብለዋልም። ኡስታዝ አቡበከር ግን በቀጣይ ሁለት ቀናትም ቢሆን ተግባራዊ የሚሆን ስራ ከመንግስት ይጠበቃል ባይ ናቸው።